አልበዛም ግን መንግስት መንግስት አልበዛ ሲበዛ ቆ ማረም ይመራል አይደል? የሳውዲ አረቢያ ታሳሪዎች ጉዳይ አንድ ቀን መግለጫ ሰጣል ይክ የቱ ጋር ነው መንግስት መባሉ? ከ100 ሺህ ህዝብ በላይ ሳውዲ አረቢያ ታስሮበት በብርድ በሙቀት በበሽታ የሞተበት አንድ ቀን መግለጫ አሰጠም። የላካቸው ልኳን ቡድኖች ምን እንዳደረጉ ቆ አየን። ምንም የሰማነው ለውጥ የለም። ለምንድን ነው አንተ ከኢትዮጵያ ሳውዲ አረቢያ ድረስ ሄደ መፍትሄ ማታመጣው? ምንድን ነው ለጉብኝት አለ አስር የሆነ ቦታ ተወጣ ያለ እንዴ? ለዜጎች እግዴ ለምንድን ነው ማትወጣው እንዴ? ለምንድን ነው የህዝብን ድምጽ ማሰማው? ያንተ መንግስት መባሉ ትርጉሙ ምንድን ነው? ለዜጋ ከማትቆረቆር መንግስት ነክ ወይ እንዴ? ሳውዲ አረቢያ አሁን እየሞተብክ ነው፣ በየቀኑ እየሞተብክ ነው።